ሰላም ጤና ይስጥልን እንደምን አላችሁ ውድ የሳድስ ቤተሰቦች ይህ የሳድስ የመረጃ ሰዓታችን ነው ከመረጃዎቹ ጋር ቀላብ ግርማ ነኝ መልካም ቆይታ በኢትዮጵያ የተከሰተውን የጸጥታ አለመረጋጋት ተከትሎ የኢትዮ-ኬንያ ድንበር መዘጋቱ ተዘግቦ የነበረ ሲሆን የኬንያ መንግስት ጉዳዩን ማስተባበሉ ይታወቃል አሁናዊ የኢትዮ-ኬንያ ድንበር ሁኔታ ምን እንደሚመስል ያስቃኘን ሪፖርተራችን ጎሳዬ ከቦታው መረጃዎችን ያደርሰናል እሺ ጎሳዬ ከቀደመው ጊዜ የተለየ በአካባቢው የፖሊስ ኃይሎች ይገኛሉ ጥበቃዎች እየተደረጉ ነው የተለየ የፖሊስ እንቅስቃሴ የኬንያ ፖሊሶች የምትለኝ ከሆነ የኬንያ ፖሊሶች በራሳቸው ድንበር አካባቢ አልተቀመጡም። ያው ቀደም ባለ የፖሊስ ጣቢያቸው ይገኛሉ። ነገር ግን በኢትዮጵያ ያሉት የጸጥታ ኃይሎች አካባቢያቸውን በመዞር ድንበር ላይ ሳይሆን ከተማዊቱን በማሰስ እየጠበቁ አንዳንድም ሁኔታዎች ሲከሰት እርምጃ ይወሰዱ ይገኛል። ከዚህ ያሉት የኢትዮጵያዎቹ ሞያሌ ከተማ ነዋሪዎች ወደ ማዶ ሞያሌ ኬንያ በመሻገር የንግድ ልውውጣቸውን ያደርጋሉ እዛ ይሸጣሉ ይገዛሉ የሚፈልጉትን አድርገው ከሆነው ወደ ቤታቸው ይገባሉ ኬንያኖቹም እንደዚህ ያደረጉ ነው በአሁን ሰዓት በኬንያና በሞያሌ በኢትዮጵያ ሞያሌና በኢትዮጵያ ኬንያ ይቅርታ በሞያሌ ኢትዮጵያና በሞያሌ ኬንያ መካከል ላይ ምንም አይነት የድንበር ክልከላ የለም በሁለቱ ሀገራት በሁለቱ ከተሞች የሚኖሩ የሁለቱ ሀገር ዜጎች እየተሄዱ እየተሻገሩ እነኛም ወደዚህ እነኚህም ወደዛ እየሄዱ ይገበያያሉ ተማሪዎችም በነግራችን ላይ ተማሪዎችም አሉ የሚማሩ ኢትዮጵያኖች ሆነው ኬንያ ውስጥ የሚማሩ ወደ ሞያሌ ኬንያ ተሻግረው የሚማሩ ተማሪዎች አሉ አሁን ተማሪዎች ትምህርታቸውን እንደቀጠሉ ናቸው ምንም የተዘጋ ድንበር የለም እስከ ተባለው ጊዜ ጀምሮ አይደለም ለብዙ ለረጅም አመት እስካሁን ድረስ ድንበር ዘግታ አላየሁም አሁን ባለውበት ሁኔታም ራሱ እስከ አሁን ይሄን ሪፖርት እስከሰጠው እስከ ዛሬው አለት ድረስ ምንም አይነት የመንገድ የመዘጋት የድንበር መዘጋት ምንም አይነት ነገር የለም እንጂ ካለው ከድሮ የተለየ ነገር የለም በኬንያ በኩል በኢትዮጵያ በኩልም ካለው የፖለቲካ ለመረጋጋት አንጻር በየክፍለ ከተሞቹና በየክፍለ ሀገሮቹ እንደሚደረገው ጥበቃም እየተደረገ ያለው ማለት ነው አዎ ጥበቃም እየተደረገ ያለው ቀን ከሌት በጥምረት ይጠብቃሉ በነገራችን ላይ በዚች በሞያሌ ከተማ የዛሬ 3 አመት በፊት ከፍተኛ ግጭት ተካሄደባት የጎሳ ግጭት ተካሄደባት ከተማ ነበረች ዛሬ ላይ ሲታይ ግን ይህ ነገር ሁሉ ጠፍቶ ሁለቱም የክልል ነዋሪዎች ማለት የሶማሌ ክልልና የኦሮሚያ ክልል ነዋሪዎች በጋራ ሆነው እንዲሁም የነሱ ፖሊሶች የሚኒሻና የልዩ ኃይሎች እንዲሁም የፌደራል ፖሊስና የመከላከያ ኃይል በጥምረት ሆነው ከተማይቱን የሞያሌ ኢትዮጵያን ከተማ እየተጠበቁ እየተቆጣጠሩ ይገኛሉ። ሰላም ጤና ይስጥልን የሳድስ ሚዲያ አድማጭ ተመልካቾቻችን በኢትዮጵያ ወቅታዊ ሀገራዊ ሁኔታ ላይ ተንተርሶ ኬንያ ከኢትዮጵያ የሚያዋስናትን ድንበር ዘጋች የሚል ዜና ሲናፈስ ቆይቷል ኬንያም በበኩሏ የለም አልዘጋሁም ማለቷ ከጆሮአችን ያራቀ እውነታዊ መረጃ ነው በዚህ መነሻነት የሞያሌን አሁናዊ ሁኔታ ላስቃኛችሁ ወደድሁ እንደሚታወቀው ኢትዮጵያና ኬንያ ከአፍሪካ ህብረት አመሰራረት ጀምሮ በጋራ የተቆራኙ ድንበርተኛና ወዳጅ ሀገራት ናቸው። ሀገራቱን በደቡብ ኢትዮጵያ በኩል ከአዲስ አበባ ኢትዮጵያ 774 ኪሎ ሜትር ርቀት የምትገኘው ሞያሌ ኢትዮጵያን ከኬንያ ጋር የምታዋስን ከተማ ናት። በአንጻሩም ከናይሮቢ ኬንያ 750 ኪሎ ሜትር ርቀት የምትገኘው ሞያሌ ሌላዋ ኬንያን ከኢትዮጵያ የምታዋስን የኬንያ ከተማ ናት። በነገራችን ላይ ሁለቱም ሞያሌዎች ሞያሌ ኢትዮጵያና ሞያሌ ኬንያ በመባል ይጠራሉ። የነዚህ የሁለቱ ሀገራት የድንበር ከተሞች የሚለያቸው የዓለም አቀፍ ወሰን የድንጋይ ምልክት ብቻ ነው። ስለሆነም የነዚህ ከተማ ነዋሪዎች በቋንቋም አማርኛ፣ ኦሮምኛ፣ ሶማሊኛ ኪሱሃሊ እንዲሁም እንግሊዘኛ ተናጋሪ በመሆናቸው ትስስራቸው ይበልጥ እንዲዳብር ሆኗል። በሌላ አንጻር ነዋሪዎቹ የኦርቶዶክስ እስልምና፣ ካቶሊክ፣ ፕሮቴስታንትና የሌሎች እምነት ተከታዮች ሲሆኑ በባህል የተሳሰሩ በጋብቻ የተዛመዱ ናቸው። ይህ ሁኔታ ለሁለቱ ሀገራት ነዋሪዎች የጋራ በመሆኑ የኢትዮጵያ ሞያሌ ነዋሪዎች የኬንያ
ሞያሌ ተሻግረው በተመሳሳይ የሞያሌ ኬንያ ነዋሪዎች ወደ ኢትዮጵያ ሞያሌ ዘልቀው ይነግዳሉ፣ ይገዛሉ፣ የተለያዩ የሞያ ስራዎችን ከውነው አዳራቸውን ወደ የግዛታቸው ይገባሉ። እነዚህ ነዋሪዎች የመገበያ ገንዘባቸው የኢትዮጵያው ብርና የኬንያው ሽሊንግ ነው። የኬንያው ሽሊንግ ግን በጥቁር ገበያ በተወደደ ዋጋ ስለሚሸጥ በኢትዮጵያው ብር የመግዛት አቅም ላይ ጫና ሲፈጥር ይስተዋላል። ይህ የገንዘብ ምንዛሪ በባንክ የሚከናወን ቢሆን ይበልጥ የሀገራዊ ጠቀሜታው ከፍተኛ ይሆን ነበር የሚል ግምት አለኝ። በሌላ አንጻር የሞያሌ ኬንያና የሞያሌ ኢትዮጵያ ነዋሪዎች በጥምረት የሚጠቀሙት የሁለቱንም አገር የሲም ካርድ ነው። ሁለቱም አጉራባች ወዳጅ ሀገራት በንግድ ገቢና ወጪ ከጥንት የመጣ ትስስር እንዳላቸው ይታወቃል። በዚህም ነው በቅርብ ባሳለፍነው አመት በኢትዮጵያውያኑ ቀመር 2013 ሰኔ ወር ላይ ጠቅላይ ሚኒስትር አብይ አህመድ እና የኬንያው ፕሬዝዳንት ኡሁሩ ኬንያታ በተገኙበት የአንድ አለቅ የድንበር አገልግሎት ለማከናወን የሚረዳውን የሞያሌን ጉምሩክን በጋራ ይመረቁት። በኢትዮጵያ ሞያሌ ጉምሩክ መቆጣጠሪያ ጣቢያ የኢትዮጵያ መንግስት እስከ 140 ሚሊዮን ብር ገቢ በወር እንደሚያገኝ መረጃዎች ይጠቁማሉ። ለኬንያም ይህ መስመር የኢኮኖሚ ገቢ ምንጯ እንደሆነ መረዳት በፍጹም አያዳግትም። እንግዲህ ከብዙ በጥቂቱ ስለ ሞያሌ ይህን ካልኩ፣ ከሰሞኑ ሲናፈስ የነበረው ኬንያ በኢትዮጵያ ላይ ድንበሯን ዘጋች የሚል በሬ ወለድ ዜና በኢኮኖሚ፣ በባህል፣ ቋንቋና ወዘተ ለተሳሰሩ የሀገራቱ የድንበር ከተማ ነዋሪዎች ዛሬም ድንበርን ተሻግረው የዕለት ተዕለት ኑሯቸውን ሲያከናውኑ ከማየት የዘለለ ሌላ ምስክርነት አያሻም። ኬንያም ከኢትዮጵያ ጋር ያላትን ወሰን በፍጹም እንዳልዘጋች ለማረጋገጥ ችያለሁ። ለሳድስ ሚዲያ ለተጠናከረው ዘገባ ጎሳዬ ይልማ ነኝ። እሺ ጎሳዬ፣ እጅግ አድርጌ አመሰግናለሁ። እኔም በጣም አመሰግናለሁ። የዓለም አቀፉ የገንዘብ ድርጅት IMF የኢትዮጵያን ኢኮኖሚ ትንበያ መዝለሉ ፖለቲካዊ አንድምታ እንዳለው ተገለጸ። በዘንድሮ የኢኮኖሚ ትንበያ ኢትዮጵያ ለመካተቷ ፖለቲካዊ አንድምታ እንዳለው የገንዘብ አስተዳደር ባለሙያው አቶ አብዱል መናን መሐመድ ተናግረዋል። የዓለም አቀፉ የገንዘብ ድርጅት ከሳራ በታች የሚገኙ የአፍሪካ ሀገራትን ቀጣይ ምጣኔ ሀብታዊ እድገት ሲተነብይ ኢትዮጵያን ያላካተተበት ምክንያት ሀገሪቱ ላይ ኢኮኖሚያዊና ፖለቲካዊ ጫና ለመፍጠር መሆኑን የገንዘብ አስተዳደር ባለሙያው አቶ አብዱል መናን መሐመድ ተናግረዋል። ምንም እንኳን የዓለም አቀፉ የገንዘብ ድርጅት የአፍሪካ ቀንድ ኃላፊ አቶ አእምሮ ስላሴ ኢትዮጵያ እንደ ከዚህ ቀደሙ አርጀንቲናና ሊባኖስ በሁለት አበይት ምክንያቶች ትንበያው ላይ እንዳልተካተቱ ቢያስረዱም አቶ አብዱል መናን ግን ድርጅቱ ኢትዮጵያን በተመሳሳይ ከዘለላቸው ከነ አፍጋኒስታን፣ ሊቢያና ሶሪያ የመሳሰሉ ሀገራት እኩል እየተመለከቱ እንደሆነና ከኢኮኖሚያዊ ሁኔታ የዘለለ ዓላማ እንዳለውም አስረድተዋል። ኢኮኖሚው ብቻ አይደለም፣ የኢትዮጵያ አጠቃላይ ሁኔታ ፍጹም አንሰርተን እርግጠኛ አይደለሁም ስናገርም እኮ ላትኖር ትችላል አይነት የሚል መልእክት አለው በውስጡ። ፎርካስት ማድረግ አልችልም ማለት እኮ አጠቃላይ የሀገሪቱ እጣ ፈንታን አላውቀውም እና መገመት አልችልም የሚል ነው መልእክቱ። ማንኛውም ዓለም አቀፍ ኢንቨስተር ፎሬን ዳይሬክት ኢንቨስትመንት የኢትዮጵያን እጣ ፈንታ ማወቅ ይፈልጋል። የፖለቲካውም የኢኮኖሚውንም መረጃ የሚያገኘው ከዓለም አቀፍ ተቋማት ነው። ስለ ኢትዮጵያ ኢኮኖሚ አንድ ኢንቨስተር ትልቅ ኢንቨስትመንት ላይ ኢትዮጵያ ውስጥ የሚገባ ኢንቨስተር መጀመሪያ የሚያጣራ የኢትዮጵያ የሚቀጥሉት ጥቂት ዓመታት የኢኮኖሚ ሁኔታ ምን ይመስላል የሚለውን ከና IMF ከሚያገኘው መረጃ ተሞርክዞ እንደ መነሻ ሀሳብ ውስጥ ነገር ዝርዝር ጥናቶችን ያካሄዳል ማለት ነው። ይህ መረጃ በሌለበት ቀጥታ ማንኛውም ኢንቨስተር ኢትዮጵያ መጥቶ ኢንቨስት የማድረግ ወይም አበዳሪ ሊሆን ይችላል የማበደር ፍላጎት አይኖረውም። ቢኮዝ ለምን የኢትዮጵያ ሁኔታ አጠቃላይ አንሰርተን ነው ማለት ነው። ባይ ዘ ወይ መልእክቱ አትምጡም አይነት ይመስላል። ወደዛ ሀገር ላይ ኢንቨስት አታድርጉም አለ። ይሄ ኢትዮጵያ የሚመጣውን ፎሬን ዳይሬክት ኢንቨስትመንት ሲሪየስሊ አፌክት የሚያደርግ ጉዳይ ነው። ከገንዘብ አስተዳደር ባለሙያው አቶ አብዱል መናን በተጨማሪ የኢትዮጵያ የምጣኔ ሀብት በተመለከተ መረጃ ሲፈልጉ የዓለም አቀፉን የገንዘብ ድርጅት ሰነዶች ከሚያገላብጡ ባለሙያዎች መካከል በጀርመን ሄለባ ባንክ የኢኮኖሚ ትንተና ባለሙያው ፓትሪክ ሄኒሽ ተቋሙ የኢትዮጵያን ከትንበያ ውጪ ማድረጉ ያልተለመደ መሆኑንና የሀገሪቱ ኢንቨስትመንት ብሎም ገጽታ የሚያጠላሽ መሆኑንም ተናግረዋል። I work at Helaba and if a German exporter wants to export goods to Ethiopia እኔ በሄለባ ባንክ ነው የምሰራው። አንድ ጀርመን ነጋዴ ሸቀጦች ወደ ኢትዮጵያ መላክ ከፈለገ በኢትዮጵያ ባንክ ሌተር ኦፍ ክሬዲት መክፈት ይኖርብናል። የኔ ስራ የአንድን ሀገር የስጋት ትንተና የማቅረብ ነው። ስለዚህ ዓለም አቀፉ የገንዘብ ድርጅትና የዓለም ባንክ የመሳሰሉ ተቋማት የሚያወጧቸውን ሪፖርቶች እመለከታለሁ። ነገር ግን ኢትዮጵያን የተመለከተ መረጃ ማግኘት ካልቻልኩ የኢትዮጵያን ኢኮኖሚ ክንዋኔ ለመተንበይ ወይም ደግሞ
የኢትዮጵያን ዕዳ የመክፈል አቅም ለመገመት አልችልም። ከመንግስት ጋር ሳይሆን በኢትዮጵያ ከሚገኝ ኩባንያ ጋር የሚሰራ ቢሆን እንኳ የውጭ ምንዛሪ በቀላሉ ማግኘት መቻሉን መገምገም ይኖርብሃል። ምክንያቱም በአሜሪካ ዶላር እንጂ በብር እንዲከፈለን አንፈልግም። የአንድ ሀገር የስጋት ትንተና አስፈላጊ የሚሆነው በዚህ ምክንያት ነው። እነዚህን መረጃዎች ማግኘት ካልቻልክ እጅግ ፈታኝ ነው። ስለዚህ ይህ ለባለወረቶችና የውጭ ባንኮች ትልቅ ችግር ይሆናል። የገንዘብ አስተዳደር ባለሙያው አክለውም ተቋሙ እንደ ደቡብ ሱዳን የመሳሰሉ ሀገሮችን ትንበያና ምጣኔ ሀብታዊ መረጃው አቅርቦ የኢትዮጵያን አለማካተቱ ከኋላው ፖለቲካዊ ምክንያት እንደሚኖረውም ይናገራሉ። አፍጋኒስታን፣ ሲሪያ፣ ሊቢያ ኦልሞስት መንግስት የሌላቸው ሀገራቶች በላቸው። ብዙ ችግር ያለባት ሳውዝ ሱዳን ግን ፎርካስት ተቀምጧል እና የሚመስለው ፖለቲካል ነው። እንደው ትክክለኛ የራሳቸው ጀጅመንት ቢኖርም ግን በንጽጽር ስናየው ከጠቀስኩልህ ሀገሮች አኳያ ሞር ፖለቲካል ይመስላል። አጠቃላይ ህልውና ሆነ እኮ ጠራጠረዋለው ነው እያለ ያለው እና ትንሽ የሚያሳምን ሆኖ አላገኘሁትም። እና ሞር ኦፍ ፖለቲካል ይመስላል እንጂ ማንም አሰስ ቢያደርግ እኔ የአይኤምኤፍ አይነት ድምዳሜ ላይ ይደርሳል የሚል እምነት የለኝም። በምን ሌሎች ተቋማቶች ለምሳሌ የአፍሪካ ዲቨሎፕመንት ባንክ እንደዚሁ አይቼ ነበረና አለ። ይሄ አንድም ኢትዮጵያ ላይ ጫና ማሳደሪያም ይመስላል። ለምን ኢንቨስተሮች እንዳይመጡ ማሸሽ ነው። አጥምጡ ነው እኮ መልእክቱ። የዓለም አቀፉ የገንዘብ ድርጅት በአመት ሁለቴ በሚያዝያና በጥቅምት ወራት የሀገራትን ኢኮኖሚ ትንበያ ይፋም ያደርጋል። ከሳምንት በፊት ይፋ የሆነው የተቋሙ ሰነድ የአራት ዓመታት የምጣኔ ሀብት ትንበያ የያዘ መሆኑም ተገልጿል። ወታደር በመሆን ብቻ አየር ኃይልና መንግስት የሚሰራውን ስራ ጠንቆ ማወቅ አይቻልም ሲሉ መከላከያን በድጋሚ የተቀላቀሉ የቀድሞ ሰራዊት አባላት ተናገሩ። መከላከያ ሰራዊት ሀገሩን አሳልፈው የሚሰጥ ሰራዊት አይደለም። በምንም ተአምር ኢትዮጵያን ለማፍረስ ሲሆን እንገባለን የሚለውን አሸባሪ ቡድን ትላንት ጓደኞቹን በግፍ ሲገድል የነበረውን ቡድን ሳያጠፋ የኢትዮጵያ መከላከያ ሰራዊት አንገቱን ያጥፋል ማለት አይቻልምም ብለዋል። ወታደር በመሆን ብቻ አየር ኃይልና መንግስት የሚሰራውን ስራ ጠንቅቆ ማወቅ አይቻልም ሲሉ መከላከያን በድጋሚ የተቀላቀሉ የቀድሞ ሰራዊት አባላት ኮሎኔል ተፈሪ እሼቱና ሻለቃ ወንዱ ወልዴ ከኢዜአ ጋር ባደረጉት ቆይታ ተናግረዋል። መንግስታችን እየወሰደ ያለው እርምጃ ህዝቡን ለማዳን ነው ያሉ ሲሆን አየር ኃይሉ እየወሰደ ያለው እርምጃ መቀጠል እንዳለበትም ኮሎኔል ተፈራ እሼቱ ተናግረዋል። ረጡ ኢላማዎች ላይ በጣም የሚደነቅ አየር ኃይል ነው። እንደውም ለይቶ ኢላማውን በመምታት የጦርነቱን ሁኔታ በማዛባት በኩል የወሰደው እርምጃ ትክክል ነው። በዛ መንገድ መቀጠል አለበት የሚል እምነት ነው ያለን። በተመረጠ ኢላማ ላይ ነው። እንደነሱ በገፍ እየጨፈጨፈ አይደለም። ኢላማ የገባለትን ሁሉ እየመታ አይደለም። በተመረጠ መከፈል ያለበትን ዋጋም እየከፈለ የሚመጣውንም አደጋ ለመቀበል ዝግጁ ሆኖ ሄዶ ነው ያንን እየመታ ያለው። ሻለቃ ወንዱ አክለውም ያለንበት ወቅት የጦርነት ወቅት እንደመሆኑ መጠን ምን አይነት እርምጃ መውሰድ እንዳለበት መወሰን ያለባቸው የጦርነቱ ስትራቴጂካዊ አመራሮች መሆናቸውን ጠቅሰው ወታደር በመሆን ብቻ አየር ኃይሉንና መንግስት የሚሰራውን ስራ ጠንቅቆ ማወቅ አለመሆንና ህብረተሰቡ ውሳኔውን ለባለሙያዎቹ በመተው ለወታደሩ ደጀን መሆን እንደሚገባም አሳስበዋል። ወታደርም ስለሆንክ አየር ኃይል የሚሰራውን ስራ መንግስት የሚሰራውን ስራ ማወቅ አትችልም። ስትራቴጂካል አመራሮች አሉ፣ ይህን ውጋ የሚመሩ በዋናነት እነዚህ ስትራቴጂካል አመራሮች የት ነው ስበት ማዕከሉ፣ የት ነው ጠላት ሊንቀሳቀስ የሚችለው፣ የት ነው ለህዝባችን አደጋ ሊያደርስ የሚችለው የሚሉትን ነገሮች ለይተው የሚያውቁ ናቸው። በእንደዚህ አይነት መንገድ እነሱ ባደረጉት መንገድ ህዝባችንን በጅምላ ሲጨፈጭፉ ሁለት ወር ሶስት ወር አልፎታል። በተመሳሳይ እኮ ምንም ማድረግ የሚያስችል አቅም ያለው መንግስት ነው ያለን። እንደዚህ አይነት እርምጃ አልወሰደም። ስለዚህ ጦርነቱ የት ቦታ ታንክ ይጣላል፣ የት ቦታ መትረየስ ይተኮሳል፣ የት ቦታ ክላሽ፣ አንዳንዶቹ በፊልም ላይ የሚያዩትን አይነት ይመስላቸዋል ውጊያ ላይ፣ እንደዛ አይደለም። ስለዚህ ይሄንን ለራሳቸው ለባለሙያዎቹ መተው አለብን። ህብረተሰቡ ቶሎ ለማሸነፍ ቶሎ ጠላትን ድባቅ ለመምታት ያለውን ሞራልና ፍላጎት እንደተጠበቀ ሆኖ አንዳንድ ጊዜ ነገሮች በተለያዩ ማህበራዊ ድረገጾች ሲናፈሱ ምንም ላልተረዱ ሰዎች የተለየ ትርጓሜ ስለሚሰጥ ለባለሙያዎቹ መተው አለብን ያሉ ሲሆን አክለውም ህብረተሰቡ ሀገሩን የሚወድ ከሆነ ማድረግ ያለበት ከኋላ መደገፍም ነውም ብለዋል። ከፊት ያሉ መሪዎች የሚሉንን መስማት አለብን፣ አስተያየትና ሀሳብ መስጫ ጊዜ ላይ አለመሆናችንን መገንዘብ አለብን በማለት ሻለቃ ወንዱ ወንዴ ተናግረዋል። ኮሎኔል ተፈራ እሼቴ እንደተናገሩት መከላከያ ሰራዊት ሀገሩን አሳልፎ የሚሰጥ ሰራዊት አይደለም። በምንም ተአምር ኢትዮጵያን ለማፈራረስ ሲኦል እንገባለን የሚለውን አሸባሪ ቡድን ትላንትና ጓደኞቹን በግፍ ሲገድል የነበረውን ኃይል ሳያጠፋ የኢትዮጵያ መከላከያ ሰራዊት አንገቱን ይደፋል ማለት አይቻልም በማለትም ተናግረዋል።
ኢትዮጵያን ለማፍረስ ሲኦል እንገባለን የሚለው ነው ጁንታ ቡድን ትናንትና ጓደኞቹን በግፍ ሲገል የነበረ ሬሳቸው ላይ የቆመ ሲጨፍር የነበረ ይሄ ኃይል ሳይጠፋ የኢትዮጵያ መከላከያ ሰራዊት አንገቱን ያጥፋል ማለት አይቻለም። እንኳን አክቲቭሊ ስራ ላይ ያለ ሰው እኛም ውጭ ወተን የራሳችን የግል ህይወት ስንሰራ ስንመራ የነበረውን ሰዎች ገብተናል። የኢትዮጵያ ህዝብ ዳርስ ከዳር ማለት ይቻላል መምህሩ ጠመኔውን አስቀምጦ ነው እየገባ ያለው። ስለዚህ በሀገሩ የሚደራደር ወታደር የለንም። አሁን ራሱን አሳልፎ የሚሳሳለትን ህይወት ለመስጠት የተዘጋጀ ኃይል ነው ያለውን ኪሳራ ሚኒማይዝ ማድረግ ይሄ ጥበብን ይጠይቃል። ይሄ ጊዜ ሊጠይቅ ይችላል እንጂ እስካሁን ባለው ጊዜ ውስጥ በኔ እምነት ይሄን ያህል ጊዜ ወስዳል ብለንም አንጠብቅም። በገፍ የመጣውን ኃይል ግን እንዴት አድርገን ነው በጅምላ ነው መጨፍጨፍ ያለበት ወይስ ምንድነው መደረግ ያለበት? እየተመረጠ ስራ መስራት መቻል አለበት። ይሄ ወታደራዊ አመራሮቻችን የሚሰሩት ስራ ነው። ስለዚህ እርግጠኛ መሆን የሚቻለው ይሄን ኃይል የመጨረሻው ከምድረ ገጽ ለማጥፋት እስካልተቻለ ድረስ እሚተኛ ኃይል የለም። ወንድ ሴት ወታደር ብቻ አይደለም። ይሄ በግልጽ መታወቅ መታመን ያለበት ነገር ነው። ይሄ ከሆነ ስራውን ለአመራሩ ለወታደር አመራሩ መሰጠት መቻል አለበት። ስራውን ለመንግስት መስጠት አለበት። እኛም የሚጠበቅ ህዝቡም የሚጠበቅበት ማድረግ ያለበትን ነገር ነው ማድረግ ያለበት። አሁን እያደረገ ያለውን ነገር አጠናክሮ መቀጠል መቻል አለበት። ሰራዊቱ አይኑን አያሽም። በጣም ዝግጁ ነው ይሄ ሰራዊት ሀገሩን ለመታደግ። ኢትዮጵያ ትፈርሳለች አትፈርስም ከሚለው እንትን አይደለም። ኢትዮጵያ እንደማትፈርስ የታወቀ እርግጠኛ መሆን ይቻላል። ትናንትም አልፈረሰችም፣ ዛሬም አትፈርስም፣ ነገም አትፈርስም። ይሄን ኢትዮጵያን ሳላፈርስ ሲኦል እገባለሁ ያለውን ኃይል ግን እንዴት ነው ማፍረስ ያለብን? በምን ጥበብ ነው ይሄን ኃይል ከምድረ ገጽ ማጥፋት ያለብን? እንዴት አድርገን ከህዝብ መነጠል አለብን? ህዝብ ሳይጎዳ ይሄን ሰይጣን እንዴት ነው ለይቶ መመታት ያለበት የሚል ነገር ትልቅ ስራ ነው እና ጥበብን ይጠይቃል። ዓለም አቀፍ ማህበረሰብ አላኖረንም፣ ትላንትም ዛሬም ሀገራችንን የሚያኖራት እውነታ ብቻ ነው ያሉት ኮሎኔሉ፣ ማንም ከጎናችን ተሰለፈ አልተሰለፈ እውነታን ይዘን ኢትዮጵያን የተሻለች ሀገር ማድረግ ይጠበቅብናል በማለትም ተናግሯል። ይህን ለማጥፋት ዓለም አቀፉ ማህበረሰብ እውነታውን ተረድቶ እውነት ይዘን እያለን ህይወት ለማዳን ህዝብ ለማዳን እየሰራን ስለሆነ ቢደግፈን ጥሩ ነው። ካልሆነስ ግን እነሱ አኮረፉ እንደዚህ አደረጉ ብለን አገራችንን አሳልፈን የምንሰጥበት ሁኔታ በምንም መንገድ የሚታይ አይመስለኝም። ማንንም ሰው ይሄን መታገስ የሚችል አይመስለኝም። ሀገራችን ሀገራችን ናት፣ ሌላ ሀገር የለን ምቺ ሀገር ናት። ትናንትና እንዳልኩት አባቶቻችን ያስጠበቋት በዛ በነበራቸው ከመድፍ ጋር እየተጋፈጡ አጥንታቸውን ከስክሰው ያስረከቡን ሀገር በእኛ ትውልድ በእኛ ዘመን አትፈርስም። ስለዚህ ከደገፉን ጥሩ፣ ካልደገፉን ግን እውነትን ይዘን ኢትዮጵያን ነገ የተሻለች ሀገር ማድረግ ይጠበቅብናል የሚል እምነት ነው ያለኝ። መንግስታችን እየተዋጋ ያለው ከህወሓት ጋር ብቻ አይደለም፣ ከውጭ አካላት የሚመጣ ቀላል ተጽዕኖ አይደለም ሲሉም ሻለቃ ወንዱ ወዴት ገልጸዋል። በአጭር ጊዜ ለምን አይጨርስም መንግስት አቅም አለው ምናምን ብቻውን ያል። ምክንያቱም ለዛ እዛ ላለው ህዝብ ሲባል ይሄ መንግስት ያው ህዝቡ ትግራይም ህዝብ ይሄም ህዝብ ህዝቡ ስለሆነ ምናልባትም የጁንታ በተለያየ ፕሮፓጋንዳ አስሮት ነው ያለው። የተፈታ ቀን ይህ ህዝብ ትክክለኛ ኢትዮጵያዊነቱን በትክክል ለኢትዮጵያ ህዝብ ላስረዳ የሚችልበት ሁኔታ እንደተጠበቀ ሆኖ አሁን ካለው ከጦርነቱን በአጭር ጊዜ ለመጨረስ የሚያስቸግሩ የተለያዩ ጉዳዮች አሉ። ቅድም ኮሎኔል እንደጠቀሰው ህዝቡ እያነቃነቁት ህፃን፣ አሮጊት፣ ሽማግሌ፣ ቄስ ሳይል ማለት ይህን በአንድ ጊዜ ማጥፋት በጣም ይከብዳል። አንድ ሀገርን የሚመራ ህዝብ ሲስተም ነው ይሄ። ቅድም ያልኳቸው ሙያ ነው። እያስገባህ እያወጣህ እያንገዋለልክ ዋና ዋናውን ጁታው ለመምታት ጥረት እየተደረገ ነው ያለው። ዋናውን በስሜት ምንም ሳያቅ ይህን ታገኛለህ፣ እዚህ ያልፍልሃል፣ አዲስ አበባ ከገባህ ይህን ታገኛለህ፣ እዚህ ሀገር ይህን ትዘርፋለህ ተብሎ ተነሳስቶ በሞራል የመጣውን አካል ባለማወቅ ስለሆነ የመጣው በውጊያው ሲስተም የተወሰነ ሰው ማትረፍ በራሱ ቀላል አይደለም። ጊዜ ወስዶ ህይወት ማትረፍ ተገቢ ይመስለኛል። መንግስትም በዚህ መንገድ ያየው ይመስለኛል እኔ ሳስበው፣ እንጂ አሁን ያለው ዝግጅት አሁን ያለው ኃይል እነሱ እንደሚሉት አይደለም።
አከለውም በሰራዊቱ በቃት ላይ የሚነሱ ጥያቄዎች ከማህበራዊ ሚዲያ አሉባልታ የዘለለ ዑነታ እንደሌለውም አረጋግጧል። በመጨረሻም የሰራዊቱ አባላት የመከላከያ ሰራዊቱ ለአሸባሪው አንሶ ሳይሆን መከላከያ የህዝብ ስለሆነና ድጋፍ ስለሚያስፈልገው ህዝቡን በተሳሳቱ መረጃዎች ሳይረበሽ ለመከላከያ ደጀን መሆን አለበትም ነው ያሉት። መንግስት የሚያወጣውን የክተት አዋጅ በመቀላቀል ራሱንና ማህበረሰቡን መጠበቅ አለበት በማለትም መልእክት አስተላልፈዋል። በቨርጂኒያው ምርጫ የኢትዮ አሜሪካውያን ድምጽ ጫና እንደሚፈጥር ተገለጸ። በቨርጂኒያ በተካሄደው ምርጫ የኢትዮጵያውያን፣ ኤርትራውያንና አሜሪካውያን ድምጽ የምርጫ ውጤቶቹን የመለወጥ አቅም እንዳለው ተገልጿል። ሰላማዊ ታዘዘ። ባለፉት አመታት በአብዛኛው ግዛቲቱ ዲሞክራቲኩን ነበር ስትመርጥ የቆየችው ይሁንና ዛሬ ላይ ኢትዮጵያውያን፣ ኤርትራውያንና አሜሪካውያን የየሀገራቸውን ጥቅም ያስከብራሉ ያላቸውን ለመምረጥ በብቃት በመንቀሳቀሳቸው ምክንያት ሪፐብሊካኖችን እንዲቀናቸው ቁልፍ ሚና መጫወታቸውም ተገለጿል። በአሜሪካ በሚካሄዱ ምርጫዎች በታዛቢነት የሚሳተፉት ፕሮፌሰር ጸሐይ አለማየሁ መራጮች ለወትሮ ካርዳቸውን ከሚሰጧቸው ዲሞክራቶች ፊታቸውን ያዞሩበት ነው ያሉትን ምክንያት ከዶቼ ቬሌ ጋር በነበራቸው ቆይታም አስረድተዋል። ይህም በቨርጂኒያ የተካሄደው ምርጫ የኢትዮጵያውያን፣ የኤርትራውያንና የአሜሪካውያን ድምጽ የምርጫ ውጤቶችን የመለወጥ አቅም እንዳለው ያመለከተ ነው ያሉት ፕሮፌሰሩ ወሳኝ በተባሉ ጆርጂኒያም በመሳሰሉ ግዛቶች ተሞክሮም እንደሚተገበርም አመልክተዋል። በዚህ ጉዳይ ላይ በቨርጂኒያ ኗር የሆኑት የህግ ባለሙያ ዶክተር ፍጹም አቻሚለ በበኩላቸው ምርጫው ከዶናልድ ትራምፕ ነጩ ቤተ መንግስት የተረከቡት የባይደን አስተዳዳሪ ተቀባይነት የተመዘነበት እንደሆነ ከዶቼ ቬሌ ጋር በነበራቸው ቆይታም ተናግረዋል። የሪፐብሊካኑ ፓርቲ በመወከል የቨርጂኒያ ሀገረ ገዢ ሆነው የተመረጡት ጌሌን ዮኒኪን ግዛቲቱ ከኢትዮጵያ ጋር ያላትን የንግድ ግንኙነት ለማሳደግ ቃል መግባታቸውም ተመልክቷል። ለማደራደር የማደርገውን ጥረት አልቀበለም ያለ የለም ሲሉ ኦሉሴጉን ኦባሳንጆ ተናገሩ። የአፍሪካ ህብረት ሰላምን ለማምጣት ንግግር ለማስጀመርና ደህንነትን ለማስጠበቅ ልዩ መልእክተኛ መሰየሙ ሁሉንም ወገን በበጎ የተቀበሉት ነው ሲሉም ተናግረዋል። ተጨማሪ አለን። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት የቀድሞው የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ የፌዴራል መንግስቱ ከትግራይ ኃይሎች ጋር ለመደራደር የሚያደርጉት ጥረት አልቀበልም ያለ ወገን እንደሌለ ለቢቢሲ ገለጹ። ወደ ትግራይ መዲና መቀሌ ሄደው ከደብረ ጽዮን ገብረ ሚካኤል ጋር ውይይት አድርገው የተመለሱት ልዩ መልእክተኛው ለመደራደር የሚደረገውን ጥረት አልቀበልም ያለ የለም ሲሉ ከቢቢሲ ፎከስ ኦን አፍሪካ ጋር ባደረጉት ቃለ ምልልስም ገልጸዋል። የአፍሪካ ህብረት ሰላም ለማምጣት ንግግርን ለማስጀመርና ደህንነትን ለማስጠበቅ ልዩ መልእክተኛ መሰየሙን ሁሉም ወገን በበጎ ነው የተቀበሉት ሲሉም ተናግረዋል። ድርድሩ ምን ላይ እንዳለና በቀጣይ ምን እንደሚፈጠር ጥያቄ ቀረበላቸው ኦባሳንጆ አሁን ገና የመጀመሪያ ምዕራፍ ላይ ነኝ፣ ድርድሩ ወዴት እንደሚሄድ የምናገርበት ጊዜ አይደለም ሲሉ ምላሽ ሰጥተዋል። አሁን ያሉበት ደረጃ በተደራዳሪ ወገኖች ዘንድ ቅድሚያ የሚሰጠው ጉዳይ ምን እንደሆነ መለየት እንደሆነም አስረድተዋል። የጸጥታው ምክር ቤት የአፍሪካ ህብረት እያደረገ ላለው የሰላም ጥረት ድጋፍ ሰጠ። በትግራይ ክልል ተቀስቅሶ ወደ አማራና አፋር ክልሎች የተዛመተውና አንድ ዓመት ያስቆጠረው ደም አፋሳሽ ጦርነት ለማርገብ በተጠራው የጸጥታ ምክር ቤት ጉባኤ የአፍሪካ ህብረት እያደረገ ላለው የሰላም ተነሳሽነት ድጋፍ ተሰጥቶታል። ይህ ድጋፍ የተሰጠው የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ ከኢትዮጵያ ባለስልጣናትና ከትግራይ ክልል አስተዳደር ጋር ድርድሩን አስመልክቶ የነበረው ውይይት በበጎ መልኩ ተቀባይነት ማግኘቱን ከገለጹ በኋላ ነው። የእድል መስኮቱ በጣም ጠባብ ነው እና ለማንኛውም ጣልቃ ገብነት ጊዜው አጭር ነው በማለት የአፍሪካ ቀንድ የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ ለምክር ቤቱ 15 አባላት ተናግረዋል። በቅርቡ በኢትዮጵያ ጉዟቸውን አድርገው ከኢትዮጵያ ባለስልጣናትና ከትግራይ አመራሮች ጋር የተነጋገሩት ተወካዩ ዓለም አቀፉ ማህበረሰብና ዓለም አቀፉ መሪዎች ሰላምን ከማስፈን ጋር ተያይዞ የተሰጣቸውን ድጋፍ አስመልክቶ እንዲሁም ተፋላሚ ወገኖችን ወደ ድርድር ጠረጴዛ ለማምጣት ከተደረገ ጥረት ጋር በተያያዘ ነው ይህን የተናገሩት። ተመልካቾቻችን፣ ለዕለቱ ያዘጋጀንላችሁ መረጃዎች ይህን ይመስሉ ነበረ። መልካም ቆይታ። ዕውቀት ታላቋን ታከብራለች።